በስማብ ወልድ ወመንፈስ ቅዱስ አዶ አምላክ አሜን የተወደዳችሁና የተከበራችሁ በየስፍራ ሆናችሁ ይህን የእግዚአብሔር ቃል የምትከታተሉ የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ስም እንደምንከረማችሁ እግዚአብሔር አምላካችን ለዘላለም የተባረከ ይሁን ደግሞ እግዚአብሔር በጸጋውና በቸርነቱ አዲስ ጊዜና አዲስ ዓመት ስለጨመረልን ስለሰጠን ስለዚህ ስለሚመጣው ዓመት ክብር ለአምላካችን ለእግዚአብሔር ይሁን የተጨመረልን ዘመን ይበልጥ እግዚአብሔርን የምናመልክበት የምናገለግልበት የምንታዘዝበት እንዲሆን ፍቃዱን ይበልጥ ለማድረግ በመቀደስ እግዚአብሔርን በመምሰል የምናድግበት እንዲሆን እግዚአብሔር ይርዳን እንኳን ለዚህ ዓመት በሰላም አደረሳችሁ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም ተሸጋገራችሁ እንኳን 2014 ዓመተ ምረትን ለማየት እግዚአብሔር እድል ሰጠን እግዚአብሔር አምላካችን ለዘላለም የተመሰገነና የተባረከ ይሁን ከእግዚአብሔር ቃል ክፍል ከሁለተኛ ጴጥሮስ ምዕራፍ ሶስት ከቁጥር አንድ ጀምሮ እስከ አስራ 3ስት ድረስ ያለውን ቃል በማንበብ በዛ ውስጥ ያለውን ሀሳብ በጥቂት ደቂቃ ለመካፈል እንሞክራለን እግዚአብሔር ከሁላችን ጋር ይሁን ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕራፍ ሶስት ከቁጥር አንድ ጀምሮ እስከ አስራ ሶስት ወዳጆች ሆይ አሁን የምጽፍላችሁ መልእክት ይቺ ሁለተኛ ይቱ ናት በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅልቦናችሁን አነቃቃለሁ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ እነርሱም የመምጣቱ የተስፋ ቃል ወዴት ነው አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የሚያመልኩት ሰዎች የማያመልኩት ሰዎች እስከሚጠፉበት ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል እናንተ ግን ወዳጆች በጌታ ዘንድ አንድ ቀን አንድ አንድ ሺህ አንድ ሺህ ቀንም እንደ አንድ ሺህ አመት እንዲሆን ይህን አንድ ነገር አትርሱ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል የጌታው ቀን ግን እንደ ሌባ ሆኖ ይመጣል በዚያን ቀን ሰማያት በታላቅ ድምፅ ያልፋሉ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደ ምን ልትሆኑ ይገባችኋል ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ የሰማይም ፍጥረት በትልቅ ትኩሳት ይፈታል ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን እግዚአብሔር አምላካችን ለዘላለም የተመሰገነና የተባረከ ይሁን እንደነገርኳችሁ ይሄ ያነበብነው የመጽሐፍ ቅዱስ ክፍል በሐዋርያው በቅዱስ ጴጥሮስ መልእክት ሁለተኛ ይቱ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ 13 ድረስ ያለውን ነው በዚህ ንባብ ውስጥ ያለውን ሐሳብ ጠቅሎ ለመረዳት እግዚአብሔር በረዳን መጠን አንድ ርዕስ ሰተን ይህንን የመጽሐፍ ቅዱስ ክፍል ለመመልከት እንሞክራለን እግዚአብሔር ዘመን የሚሰጠው ያልዳኑ ሰዎች እንዲድኑበት የዳኑና ሕይወት ያገኙ ሰዎች ደግሞ የጌታ ኢየሱስ ክርስቶስን መምጣት እየጠበቁ እና እግዚአብሔርን በማክበር መምጣቱን እንዲያስቸኩሉ ነው እግዚአብሔር ጊዜን ዕድሜን ቀንን ሰዓትን ወራትን በሙሉ ለሰው ልጆች የሚጨምረው ስለዚህ ይህን የመጽሐፍ ቅዱስ ክፍል በአጭር ቋንቋ ለመረዳት የንቃት ድምፅ የሚል ርስ ልንሰጠው እንችላለን ብዙ የሚያነቁ የንቃት ድምፆች ስላሉበት በዚህ በመጽሐፍ ቅዱስ ክፍል ውስጥ ሐዋርያው ቅዱስ ጴጥሮስ በጻፈው መልእክት ውስጥ እንድንነቃና እንድንነሳ በማንኛውም ሁኔታ ውስጥ ያለን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ከሰማይ መምጣቱን የምናምንና በዚህም እምነት ደግሞ የእግዚአብሔርን ጽድቅ የተቀበልን አዲስ ፍጥረት የሆኑን ሰዎች ከዚህ በተቃራኒ ሁኔታ ደግሞ የመጣበት ምክንያት ምን እንደሆነ በውል ሳይገባንም ያለን ሰዎች ካለን ከዚህ እውነት ርቀን ያለን ሰዎች ካለን ሁላችንንም እንዲያነቃን የገባንንና የተረዳነውን ይበልጥ ወደ መረዳት ባለጠገነት እንዲያሳድገን ደግሞ በዚህ እውነት ውስጥ የሌለንም ሰዎች ወደዚህ እውነት የመምጣትን ጥሪ እግዚአብሔር የሚያቀርብበት ስለሆነ የንቃት ደውል የንቃት ድምፅ በሚል ይህንን የመጽሐፍ ቅዱስ ክፍል ለመካፈል እንሞክራለን መልእክቱን የጻፈው ሐዋርያው ቅዱስ ጴጥሮስ ነው በዚሁ በአንደኛ ጴጥሮስ ምራፍ አንድ ቁጥር አንድና ሁለተኛ ጴጥሮስ ምራፍ አንድ ቁጥር አንድን መመልከት ይቻላል ሁለተኛ ጴጥሮስ ምራፍ አንድ ቁጥር ምንድን ምንድነው የሚለው የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስሞን ጴጥሮስ ይላል በአንደኛው መልእክት ላይ እንደዚሁ ሐዋርያው ጴጥሮስ የራሱን ስም ጽፏል የዚህ መልእክት ጸሐፊ የአንደኛው ጴጥሮስ የሁለተኛው ጴጥሮስ መልእክት ጸሐፊ ሐዋርያው ቅዱስ ጴጥሮስ እንደሆነ በራሱ በደብዳቤው ላይ በመልእክቱ ላይ የተጻፈ ሆኖ እናገኛለን ከዚያ ባሻገር እስካሁን ባለንበት ጊዜ ድረስ ካለንበት ጊዜ ድረስ በቤተ ክርስቲያን ታሪክ ሁሉ የቅዱስ ጴጥሮስ መልእክት እንደሆነ እሱ የጻፈው እንደሆነ ጥያቄ ካልተነሳባቸው መልእክቶች መካከል አንዱ ነው በአዲስ ኪዳን ከሚገኙ 27ቱ ቅዱሳት መጻሕፍት መካከል አንዱ ነው አምነን እንደ እግዚአብሔር ቃል የምንቀበለው መልእክት ነው አዋርያው ቅዱስ ጴጥሮስ የመጀመሪያውን መልእክት ቤተ በብዙ ስደትና ችግር ውስጥ በነበረችበት ጊዜ አማኞች ቅዱሳን ክርስቶስን በማመን የሚኖሩ ሰዎች ጌታን በማመናቸው ምክንያት ብዙ ችግርና ብዙ ስደት ብዙ መከራ ብዙ መንገላታት እያስተናገዱ ባለበት ሁኔታ ነው ያን መልእክት የጻፈው የመልእክቱ ጥቅል ጉዳይ በርቱ የሚሻል ነገር አለ በመከራ ጽኑ እና ከዚህ መከራ ያለፈ ደግሞ ትልቅ ክብር አለን ስለ ክርስቶስም ብንነቀፍ የክብር መንፈስ በላያችን ላይ ያርፋል የሚል ማጽናኛ የሚሰጥበት ነው ሁለተኛው መልእክት ግን በአይነቱ ለየት ያለ ሆኖ በቤተ ክርስቲያን ውስጥ በቅዱሳን መካከል በአማኞች መካከል ልዩ ልዩ አይነት የስህተት አሰራርና ትምህርቶች ገብተው የነበረበት ጊዜ ስለነበረ እነዚህን በውስጥ ያሉ ችግሮች ለማከም ነው እግዚአብሔር በመንፈስ ቅዱስ አማካኝነት ይሄ መልእክት እንዲጻፍ ያደረገው ቅድም እንዳነበብኩላችሁም ራፍ ሶስት ላይ ቁጥር አንድ ጀምሮ ስናነብ ወዳጆች ሆይ አሁን የምጽፍላችሁ መልእክት ይች ሁለተኛ ይቱናት ይላል አንደኛዋ መልእክት ቀድማ ተጽፋ ስለነበር ማለት ነው ከዚያም ቀጥሎ በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኋችሁ ቅል ልቦናችሁን አነቃቃለሁ የማነቃቃትን ጉዳይ በተደጋጋሚ የማሳሰብን ጉዳይ በተደጋጋሚ ይሄ መልእክት ስለሚናገር ነው ርዕሴን የንቃት ድምፅ ወደሚል ያመጣሁት በምዕራፍ አንድ ላይ ዚህ ሁለተኛ ጴጥሮስ ምራፍ አንድ ቁጥር 1ሁ ላይም ስናነብ እንዲህ የሚል ቃል እናገኛለን ስለነዚህም ነገሮች ምንም ብታውቁ ይላል በእናንተ ዘንድ ባለ እውነት ምንም ብትጸኑ ስለነዚህ ዘወትር እንዳሳስባችሁ ቸል ይላል አሁንም ማሳሰቢያ ነው ማለት ነው ሁልጊዜ በዚህ ማደሪያ ሳለው በማሳሰብ ይላል አሁንም ላነቃችሁ የሚገባኝ ይመስለኛል ይላል የምናውቀውን ነገር ማሳሰብና የአንቀላፋንባቸውን አቅጣጫዎች እንድንነቃባቸው የሚያደርግ መልክት ነው ሐዋርያው ጴጥሮስ በሁለተኛው መልክቱ የጻፈው ስለዚህ ወደ ውስጥ የሚመለከት ነው ማለት ነው ያኛው ከውጭ የሚመጣውን ተግዳሮት መከራ ልዩ ልዩ ክርስቶስን በማመን ምክንያት የሚመጣብንን ችግር እንዴት ባለ መንገድ መቀበልና በዛም በምንቀበለው መከራና በሚደርስብን መከራ ሁሉ ደግሞ እንዴት አይነት ደስታ እንደሚበዛልን ነው የሚናገረው ይሄኛው ግን በውስጥ ካሉ ሰዎች የሚመጣ የሐሰት አሰራርን በአግባቡ በመገንዘብና በመረዳት የጠራ የክርስትና ህይወትን ለመኖር በንቃት መኖር ነው የሚጠበቅብን ይላል ምራፍ ሶስት ላይ ሐዋርያው ቅዱስ ጴጥሮስ በዋናነት ትኩረት አድርጎ የሚናገረው የጌታችን የኢየሱስ ክርስቶስን መምጣት ሰዎች እና በንቃት በተቀደሰ ህይወት እንዲጠብቁ ነው ስለዚህ ልቦቻቸውን አነቃቃለው የሚለው በጌታ በመድኃኒት ትእዛዝና በሐዋርያቶቻችሁ ቀድሞም ደግሞ በነቢያት በነበረው ቃል ልባችሁን አነቃቃለሁ ይላል ወገኖቼ የሰው ልብ የሚነቃው በእግዚአብሔር ቃል ነው ያንቀላፉ የተኙ ሰዎች የሚነሱት የሚነቁት በእግዚአብሔር ቃል ነው ማንም የእግዚአብሔር ቃል ያላነቃውን ሰው እግዚአብሔርን በተመለከተ መንግስቱን በተመለከተ ልናነቃው አንችልም ይሄ እግዚአብሔር ቃል ባልተነገረበት ጊዜ ሁሉ የሰው መንፈሳዊ ህይወት ፈዛዛ ነው ይሄ ቃል ግን ሁሉ ጊዜ የሰው ልብ የማንቃትና ነገሮችን በማስተዋል ሰው እንዲመለከታቸው መንገዱን እያጠራ እንዲሄድ የማድረግ ፍጹም የሆነ ብራን ያለው የእግዚአብሔር ቃል ጌታ ለዘላለም የተባረከ ይሁን ይሄ ሁለተኛ መልእክት እንዲህ እንዲሆን ነው ለማነቃቃት ፈልጌ ለማነሳሳት ፈልጌ የተፋዘዘውንና የደከመውን ክርስቲያናዊ ህይወታችሁን ለማነቃቃት ነው ይህንንም ጽፎ ይላል ጴጥሮስ ምንድን ነበር ሰዎች ተኝተውበት አንቀላፍተውበት የነበረበት ነገር በዚህ የተጻፉ አንዳንድ ሐሰተኛ የሆኑ ክርስትናን የበረዙ ትምህርቶች ተጽፈዋል እነሱ ምንድን ነው የሚለው እነርሱም በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ ይላል ወገኖቼ ዘመን ሲጨመር ምንድን ነው የምናስበው መልካም መሻሻል ነው እንጠብቀው በዚህ አለም ላይ ጥሩ ነገር እንደሚሆን ነው የምናስበው የእግዚአብሔር ቃል ካምንበት ጊዜ ይልቅ መዳናችን አሁን ወደኛ ቀርቧል ይላል ወደ መዳናችን እየቀረብን ነው ወደ መቤዠታችንና ነፃ ወደ መውጣታችን እየቀረብን ያለ ነው ግን ዘመን በተቆጠረ ቁጥር እኛ አሁን ያለ ነው በመጨረሻው መጨረሻ በሚባለው ዘመን ሁኔታ ውስጥ ነው የመጨረሻው መጨረሻ ደግሞ ምን አይነት ዘመን እንደሆነ ጌታችን ኢየሱስ ተናግሯል በትምህርቱ ላይ ስለ ዳግም መምጣቱ ባስተማረበት ትምህርት ላይ ግልጽ ነገር አስተምሯል ሐዋርያትም በመልክቶቻቸው አስጨናቂ የሆነ ዘመን እንደሚመጣ ተናግረዋል በዚህም ስፍራ ጴጥሮስ የሚለው ምንድን ነው በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ ይላል ነገሮች ቴክኖሎጂ ሲያድግ ስልጣኔዎች ሲያድጉ የዚህ ዓለም ትምህርቶች ሲያድጉ የተለያዩ ነገሮች ሲመጡ መወሳሰብና ጭንቅ በጣም እየበዛ ነው መሄደው አብዛኛው ነገር ደግሞ የእግዚአብሔርን ነገር ተቃራኒ የሆነ ነገር እየበዛ ነው የሚመጣው ሰለጠኑ አደጉ በለጸጉ አወቁ የምንላቸውን ነገሮች ብንፈትሽ በጣም በብዙ መንገድ ከእግዚአብሔር ተቃራኒ በሆነ መንገድ ሲነግዱ ነው የምናያቸው ምክንያቱም የመጨረሻው ዘመን ብዙ ሰዎች እንደ ራሳቸው ምኞት በመዘበት የሚመላለሱ መሆናቸውን እወቁ ነው የሚለው ጴጥሮስ ወገኖቼ ክርስቲያን የሆናችሁ በጌታችን በኢየሱስ ክርስቶስ የምታምኑ የእግዚአብሔር ልጆች ዘመን ሲመጣ መልካም ነገር እንደመጣ ብቻ ማሰብ የለብንም በጣም ብዙ ጭንቅ ነገሮች ደግሞ አስቸጋሪ ነገሮች አስጨናቂ ነገሮችም አብረው እንደሚመጡ ማሰብ አለብን ለዛ ነው ልባችንን ህይወታችንን እርምጃዎቻችንን ምልልሶቻችንን ልናዘጋጅ የሚገባው ስለዚህ ይህን ማወቅ በጣም አስፈላጊ ነው እነዚህ በመዘበት የሚመጡ ሰዎች የሚሏቸው ነገሮች አሉ ሐዋርያው ጴጥሮስ እዚህ ጋር የሚያቀርባቸው እየዘበቱ የሚመጡ ሰዎች የሚሏቸው ነገሮች አሉ ከሚሏቸው ነገሮች መካከል አንዱ ምንድን ነው እነርሱም የመምጣቱ ተስፋ ቃል ወዴት ነው አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ ትልቅ ጥያቄ ምልክት ውስጥ የሚያስገቡት ዘመን በተቆጠረ ቁጥር የመምጣቱ ተስፋ ይመጣል ብላችሁ የተናገራችሁት ጌታ የመምጣቱ ተስፋ የት ነው ያለው በእርግጥ ይመጣል ብለው የመምጣቱን ጉዳይ ነው ጥያቄ ውስጥ የሚያስገቡብን ሀሳቡን ቀይሮ እንደቀረ ሊያደርጉ ይፈልጋሉ ይኸው አመታት እየተጨመሩ እየሄዱ ነው ይመጣል የምትሉት ግን እስካሁን አልመጣም ስለዚህ ምንም የተለየ ነገር አይፈጠርም እና ብለው ተስፋችንን ነው ባዶው የሚያደርጉት እነዚህ ሰዎች በቤተ ክርስቲያን ውስጥ የነበሩ ሰዎች ናቸው በአማኞች መካከል የነበሩ ሰዎች ናቸው እነዚህን ነው ጴጥሮስ የመምጣቱ ተስፋ ወዴት ነው ይላሉ አባቶች ከሞቱበት ጊዜ ጀምሮ ፍጥረት ሁሉ እንዳለ ነው የሚኖረው ምንም የተነካካ ነገር የለውም ፍጥረት እንዳለን ያለው ይላሉዋል ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ አያስተውሉም። በዚህም ምክንያት ያን ጊዜ የነበረ አለም በውሃ ሰጥሞ ጠፋ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉ እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለሳት ቀርተዋል ይላል ኖ ትክክል አይደላችሁም ሰማይም ምድርም እንደተፈጠሩ አይደለም ያሉት ያን ጊዜ የነበረው ዓለም እንደነበረ ነው ያለው የሚሉ ሰዎች አሉ እና ሁሉም ነገር የተነካካ ነገር የለውም አሁንም እንዲሁ ነው የሚቀጥለው ይመጣልም ይሄዳልም የምትሉት ነገር የለም በሚል ተስፋችንን ነው ባዶ የሚያደረጉብን እስቲ በጌታ በኢየሱስ ክርስቶስ ያመናችሁ ይህን መልእክት የምትሰሙላችሁም ልጋብዛችሁ ወደ ልባችሁ መለስ ስበሉና ላፍታ ያክል ጌታ ኢየሱስ ክርስቶስ እንደማይመጣ ብታስቡ ምንድነው ሕይወታችሁም የሚሆነው ትልቁ ውርደት ትልቁ ተስፋ ማጣት ጌታ ኢየሱስ አይመጣም ከተባለ ሁሉ ነገር ባዶ ሆኗል ማለት ነው ካልመጣ ሁሉ ነገር ሐሰትና ሰው የፈጠረው ነገር ነው ማለት ነው ተስፋችን ደግሞ የጌታችን የኢየሱስ ክርስቶስ መምጣት እንደሆነ እግዚአብሔር ቃል ይናገራል እንደውም ተራ ተስፋ ሳይሆን ክቡር ተስፋ ነው የሚለው እግዚአብሔር ቃል የከበረ ተስፋ ጌታ ለዘላለም ይባረክ የከበረ ክቡር ተስፋ ነው ይህን ተስፋ ሰው ከነጠቀንና ሰይጣን ከነጠቀን የተለያዩ ሐሰተኛ ስሁት ትምህርቶች ከነጠቁን ምን ይዘን ልንኖር እንችላለን ሰው በዚህ ዓለም አስተሳሰብ ያለ ምግብ የተወሰነ ቀን ይቆያል ይባላል ያለ ውሃ የተወሰነ ቀን ይቆያል ያለ አየርም ጭምር የተወሰኑ ሰከንዶች ፍሪክሽን የሚሆኑ ሰከንዶች ይቆያሉ ይባላል ያለ ግን ማንኛውም አይነት ሰዓት መቆየት ሰው አይችልም ተስፋውን ጨርሷል ማለት ሰው ረዲ ሞቷል ማለት ነው የኢየሱስን መምጣት ነው እኛ ምንጠብቀው ዘመን በተቆጠረ ቁጥር የሚመጣ የዚህ ዓለም ስልጣኔ የዚህ ዓለም ሰዎች እውቀት ትምህርት የጌታ የኢየሱስ ክርስቶስን መምጣት ሊያዘገይብንና ሊያበርድብን አይገባም ይኸው ዓመት እየጨመረ ነው እየተቆጠረ ነው በየጊዜው እያለፈ ነው ሁሉ ተመሳሳይ ነው ጌታ አይመጣም ብለው በልዩ ልዩ መንገድ ልባችንን የሚይዙን በጣም በርካታ ነገሮች አሉ አንዳንዶቻችንን ትምህርቶች ናቸው የሚይዙን አስተሳሰቦች አንዳንዶቻችንን ደግሞ ትምህርትና አስተሳሰብ በተለየ መንገድ ባይመጣም የዚህ ዓለም ፍቅር የዚህ ዓለም ኑሮ ዓለምን መውደድ ዓለማዊነት በራሱ የሚመጣ ተስፋ እንዳለን ሳናስ በቃል ደረጃ ባፍን እንናገራለን እንጂ ተግባራዊ በሆነ ህይወታችን ላይ በጣም የአንቀላፋ ህይወት እንድኖር ያደርገናል እግዚአብሔር ቃል ግን ለዚህ መንቅያ ነው አዎ አመት ዘመን እየጨመረ ነው ትላንትና እንደነበረው አይነት ቀን ነው ዛሬም የሚመጣው ያንንም የሚጨምረው እግዚአብሔር ነው በዚህ ዓለም ያለ ርኩሰትና አጥያት ክፋት ብዙ ነገሮች እንዲጨምሩና እያየሉ እንዲሄዱ አይደለም እግዚአብሔር ዘመን የሚጨምረው ደግሞ በተጨማሪ ይሄ ዓለም ይሻሻል አለም የሚል ተስፋ ኖሮት አለምን ለማሻሻል አይደለም እግዚአብሔር ዓለምን ጊዜ የሚጨምረው ታዲያ ለምንድን ነው እግዚአብሔር ዘመንን የሚጨምረው ጊዜን የሚሰጣው የሚለውም ጴጥሮስ ሲናገር ነው የሚለው እነዚህ ሁሉ ነገሮች እንደ እንደተቀያየሩ እንደ ተቀያየሩ በተለይ በኖኅ ዘመን የነበረው ያኛው የቀደመው ዓለም እንደ አሁን ደግሞ አዲስ ዓለም እንዳለ ይሄኛው ዓለም ደግሞ እግዚአብሔር የማያመልኩትን ሰዎች ፈጽሞ በምድር ላይ ያሉትን እስከሚያጠፋ ድረስ ለፍርድ ተጠብቆ ለሰዓት እንደቀረ አያስተውሉም ይላል ወገኖቼ ከማያስተውሉ ጋራ ባለማስተዋል እንዳንጠመድ እግዚአብሔር ያንቃል ብዙ ሰዎች ሁሉ ነገር ጅማሪያቸውም እዚህ ዓለም ላይ ነው ፍጻሚያቸውም እዚህ ዓለም ላይ ነው እዚህ ዓለም ላይ ይኖራሉ ይኸው በዚህ ሰሞን እንኳን በዓል መጣ ሲባል ብዙ ሰዎች እንዳልነበረ ይሆናሉ ይጠጣሉ ይሰክራሉ ይዘሙታሉ ብዙ ነገር ያደርጋሉ በቃ ሁሉ ነገር እንደዚህ ነው እዚህ ተጀምሮ እዚህ የሚያልቅ ነው ሰማያዊ ተስፋ ያላቸው ሰዎች ግን በዚህ አይኖሩም ተስፋ ያለን ሰዎች እኛ የምንጠብቀው አለም ምንጠብቀው ክብር አለን እሱ የጌታችን የኢየሱስ መምጣት ነው ቀጥተኛ በሆነ መንገድ እየተናገሩ የሚመጡ ሰዎች እንኳን ባይኖሩም በአስተሳሰብ ይሄን አለም እንድንወድ በተግባርና በምልልስ ይሄን ዓለም እንድንወድ የሚያደርጉን ወደዚህ ዓለም የሚጎትቱን በጣም በርካታ ነገሮች ናቸው ስለዚህ ምንድነው ጴጥሮስ የሚለው ይሄ ዓለም ለፍርድ ተጠብቋል አንድ ቀን በዚህ ዓለም ላይ እግዚአብሔር ይፈርዳል በሚፈረድበትና በሚቃጠል በሚጠፋ ዓለም ውስጥ ነው ያለ ነው ታዲያ እንዲህ ከሆነ ከቁጥር ስምንት ጀምሮ እናንተ ግን ወዳጆች ይላል እንደዚህ ከሚያስቡ ሰዎች በመለየት የሚያምኑትን ማለት ነው እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ አይመጣም ዘግይቷል ትቶታል በዛው መምጣቱን እናንተ የምጠብቁት ተስፋ ባዶ ነው ብለው ለሚናገሩ ሰዎች በጌታ ዘንድ አንድ ሺህ ዓመት እንደ አንድ ቀን ደግሞ አንድ ቀንም እንደ አንድ ሺህ ዓመት እንደሆነ ይሄን አስቡ በእኛ ስሌት አይመጣም ማለት ነው በእኛ ቁጥር አይመጣም በእኛ ፍላጎት አይመጣም በእኛ ቀን አይመጣም በእኛ ቀመር አይመጣም በራሱ ጊዜ ነው የሚመጣው በክርስትናው ዓለም ውስጥ በርካታ የሆኑ ሰዎች የጌታችን የኢየሱስ ክርስቶስን የመምጣት ጊዜ በጊዜ ወስ ነው ገምተው ይህን ያክል ጊዜ ከእንግዲህ በኋላ ብለው ለመናገር የቃጣቸው በጣም በርካታ ሰዎች ነበሩ ይህንን በመናገር የተለየ መገለጥ ውስጥ የደረሱ ሰዎች አያሰኝም ምክንያቱም እግዚአብሔር ይህን ለማንም አልገለጠውም ሰውሮታል እግዚአብሔር ዝም ባለና በሰወረው ጉዳይ ጸጥ ማለት ነው የሚያዋጣው እንጂ የግል ትንበያንና የግል ቀመርን መናገር በእግዚአብሔር የተለየ ተመስጋኝነት አያሰጥም እንደውም ያልተጻፈና ያልተነገረ ለሰው ያልተሰጠን እውቀት በማምጣት ራስን ለማክበር ያለንን ፍላጎት ያሳይ ይሆናል እንጂ እግዚአብሔርን አያከብርም። እግዚአብሔርን የሚያከብረው ቀኑን ስለማና ጌታ የሚመጣበትን ተዘጋጅተን መጠበቃችን ነው በመቀደስ መኖራችን በእውነተኛነት መኖራችን ነው እግዚአብሔርን የሚያከብረው ስለዚህ አንድ ቀን እንደ አንድ ሺህ ዓመት አንድ ዓመትም እንደ አንድ ቀን ስሌቱ ከኛ ውጪ ነው እንደዚህ እንደሆነ ይሄንን ማወቅ አለባችሁ አትርሱ ይሄንን ለአንዳንዶች እንደሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ኦኬ አሁን ዓለም ማለት ጊዜ ተጨምሮልናል በፊት ለፊታችን የሚመጣው አመት በነገራችን ላይ አመት በሙሉ አይደለም የተጨመረልን አመት በሙሉ እንደተጨመረልን አናስብም ያ ማለት በአመት ውስጥ በጣም በርካታ 365 ቀኖች ናቸው ያሉት ምናልባት የመጀመሪያውን ይሄንን አመት እየጀመርን ባለንበት ሁኔታ የመጀመሪያዎቹን ቀኖች ነው እየተቀበልን ያለ ነው በዚህ ዓመት ውስጥ በዚህ ሳምንት ውስጥ ኢቭን አሁን ዛሬ ይሄንን የእግዚአብሔርን ቃል በምንሰማበት ጊዜ ውስጥ ምን ሊገጥመን እንደምንችል አናውቅ ጌታ ስለ ተስፋ ቃሉ አይዘገይም ይመጣል የእኛ ጽኑ ተስፋ ይሄንን በሚያጠፋና ይሄንን በሚያጠለሽ ዓለም ውስጥ ብንሆንም ያለ ነው ይሄ የከበረ ተስፋ በልባችን ላይ አሁንም እንደ ንጋት ፀሐይ እያበራ ነው ያለው ተኝተን ስንነሳ የምናስበው የጌታችን የኢየሱስ ክርስቶስን መምጣት ነው እሱ ደግሞ የህይወታችንን አቅጣጫ በሙሉ በአግባቡ በማስተካከል የህይወት ጉዟችንን በሙሉ መልካምና እግዚአብሔርን የሚያከብር የሚያደርግ ነው ጌታ አይዘገይም ስለ ተስፋ ቃሉ ይመጣል ነገር ግን ደግሞ ሁሉ ወደ ንስሐ እንዲደርሱ ወዶ እንጂ ማንም እንዳይጠፋ ወዶ እናንተ ይታገሳል እግዚአብሔር ለምንድነው ጊዜ የጨመረልን በተለይ የወንጌልን እውነት ሰምታችሁ ልባችሁን ለጌታችን ለኢየሱስ ክርስቶስ ያልሰጣችሁ ካላችሁ ጌታችን ኢየሱስ ክርስቶስ መጥቶ በምድር ላይ የሰራልንን ስራ በማመን የሚገኘውን የዘላለም ህይወትና ክብር ያላገኛችሁ ይሄ የሚሰማችሁ ያልሆነ ሰዎች ካላችሁ ይሄን መልእክት በአጋጣሚም ቢሆን የምትሰሙ እግዚአብሔር ቀን የጨመረላችሁ መሽቶ በእናንተ ላይ የነጋው ነግቶ እንደገና ድጋሚ የመሸው ትላንትና አልፎ ዛሬ ያለ ነው። ዛሬም አልፎ ነገ የሚመጣው እናንተ በጎችና መልካሞች ሆናችሁ ሳይሆን እግዚአብሔር ማንም እንዳይጠፋ ወዶ ስለታገሰ ብቻ ነው ሁላችንም የትግስቱ ውጤቶች ነን ባለንበት ዘመን ከእግዚአብሔር ሐሳብ ውጭ የነበርንበት ጊዜ ብዙ ነው ከእግዚአብሔር ምክር ውጭ የነበርንበት ጊዜ ብዙ ነው የእግዚአብሔርን ቃል ያልሰማንበትና እንደ ቃሉ ለእግዚአብሔር ያልታዘዝንበት በቃሉ መንገድ ያልሄድንበት ጊዜ ብዙ ነው ሕይወትና መድኃኒት ጽድቅ አድርጎ የሰጠንን ልጁንም የገፋንበት ጊዜ በጣም ብዙ ነው ግን ደግሞ እግዚአብሔር ስለታገሰ ወደዚህ ህይወት አመጣ አሁንም ለብዙ ሰዎች እግዚአብሔር እየታገሰ ነው ያለው ሐሳቡን አልቀየረም ይመጣል እንደ ተስፋ ቃሉ የቆየበት ምክንያት ምንድን ነው ከተባለ እነዛ ሐሰተኛ ሰዎች ሐሳቡን ለውጦ አልትቷል ሁሉም መጀመሪያው እዚህ ነው መጨረሻው እዚህ ነው ብለው እንደሰበኩት አይደለም የዘገየበት ምክንያት ሁሉ ወደ ንስሐ እንዲደርሱ ነው ወደ ንስሐ እንዲመጡ ነው ጊዜ የተሰጣችሁ ለዚህ ነው በስም ዓመት ባል መጣ ሰይጣን ብዙ ነገር በሰው ህይወት ውስጥ ይጫወታል ይጠቀማል። ይሄው አሁን ሰሞኑን በዓል መጥቷል ሰው ሁሉ ግርግዳውን ቀለም ይቀባል ቤቱ ያለው ንቃ ሶፋውን ይቀይራል የተለያየ ነገር ያደርጋል አዲስ ልብስ ይለብሳል ብዙ ነገሮች ያደርጋል ሚበላውን ሚጠጣውን ይሰበስባል ስካር ጫጫታ ሆታ ጭፍራ ይሄው ብቻ ነው የሚታየው በአለም ላይ አንድም እንኳን ለዘላለም ህይወታችን የሚረባ ነገር አይታይም በእኛ ህይወት ላይ እኛ ግን ክርስቲያን የሆኑ ሰዎች ዘመንን ጊዜን አመትን አዲስ ጊዜ ሲመጣ እንዲ ልንገነዘበው አይገባንም በዚህ አጋጣሚ ይሄን መልክት የምትሰሙ ሌሎችም ሰዎች በክርስትና ውስጥ የሌላችሁ ካላችሁ ህይወታችሁን ስለመለወጥ ስለመዳናችሁ እግዚአብሔር ለእናንተ ታግሷል ይሄ የትግስት ጊዜው ነው ስለዚህ በዚህ የትግስት ጊዜ ውስጥ ትግስቱ መሆኑን አውቃችሁ ወደ እግዚአብሔር ቃልና ወደ ጌታችን ወደ ኢየሱስ ክርስቶስ ልትመለሱ ይገባል የእግዚአብሔር ቃል በዚሁ በጴጥሮስ መልእክት ላይ ምራፍ ሦስት ቁጥር 1 አምስት ላይ እንዲ ነው የሚለው ትግስቱ መዳናችሁ እንደሆነ ቁጠሩ የሚል ቃል አለ እንደው የእግዚአብሔር ትግስት መዳናችሁ እንደሆነ ቁጠሩ የሚል ቃል ስለዚህ የዳንነው እግዚአብሔር ስለታገዘ ነው በዚያን ቀን ጌታ በሚመጣበት ጊዜ ይሄ የምናየው ሰማይ ሰማ ይሄ የምናየው ምድር በሙሉ ፍጥረት በሙሉ አጠቃላይ ያልቃል ሁሉም ይቃጠላል። ስለዚህ እንዴት ሆነን እኛ ንኑር ከቁጥር አንድ ጀምሮ ስናነብ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮሏችሁ በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ የሰማይን ፍጥረት በትልቅ ትኩሳት ይፈታል ነገር ግን ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል እግዚአብሔር ይመስገን በዚህ ያለነው የጌታን ቀን እየጠበቅን ነው በዚህ ያለነው የክርስቶስን መምጣት እየጠበቅን በሰማይ ያለውን ክብራችንን መገለጥ እየጠበቅን ነው በዚህ ያለነው። ነው ይሄ እውነት ያልደረሳችሁ ደግሞ እግዚአብሔር ታግሶ ነው ጊዜ የጨመረልን። ስለዚህ በሁለቱም አቅጣጫ ያላለን አምነን ለዳንም የወንጌልን ቃል ሰምተን በመዳን ህይወት ለሌለንም ሰዎች የንቃት ድምፅ ነው እግዚአብሔር በዚህ አጋጣሚ ሊያስተላልፍ የሚፈልገው ንቁ እናንተ የዳናችሁ ሰዎች በመቀደስ በርቱ እግዚአብሔርን በመምሰል በርቱ ቃሉን በማጽናት በርቱ ተስፋችሁ ላይ በማጽናት በርቱ በዚህ ዓለም ጉዳይ ባለመያዝ ሰማያዊና ዘላለማዊ ነገር በማሰብ በርቱ ተስፋችሁን በመናፈቅ በርቱ እናንተ ወንጌል ያልሰማችሁ ሰዎች ደግሞ አሁን የእግዚአብሔርን ቃል እንድትሰሙ እግዚአብሔር ጌታችን ኢየሱስ ተመልሶ ዳግም እንዲመጣ አሁን ያላደረገበት ምክንያት ሁሉ ወደ ንስሐ እንዲደርሱ ስለወደደ ነው ጴጥሮስ ለንቃት ነበር ይህንን መልእክት የጻፈው ዛሬም የእግዚአብሔር መንፈስ በዚሁ ቃል ውስጥ ሁላችንንም እያነቃ ነው ያለው በሰማነው ቃል እንድንነቃ ጌታ እንደሚፈልገው እንድንኖር ጌታ እግዚአብሔር ሁላችንንም ይርዳ እግዚአብሔር ስላስተማረ ለዘላለም ስሞ የተባረከ ይሁን ዘመኑን መልካም የሆነ ቃሉን የምንሰማበት በንሳ የምንመለስበት ጌታን የምናከብርበት ያደርግልን እግዚአብሔር ይባርካችሁ